ያንን አሰቀለው ነው የሄዱት አቶ ሽመልስ አብዲሳም ነፍጠኛን ሰብረናል ከ150 አመታት በኋላ ከተማችንን ፊንፊኔን ወይም አዲስ አበባ ማለታቸው ነው ተቆጣጥረናል ድጋሜ ሲሉ ያንን ተክለው ነው የሄዱት የየሰፈሮችን የቦታዎችን 4 ኪሎ ፒያሳ 6 ኪሎ የሚሉትን ኦሮሚያ ትርጓሜ እንድናጠናቸው አሁን የኦሮሚያ ኢንተርናሽናል ባንክ ኦሮሚያ ህብረት ስራ ባንክ የሚያደርጉት አለ የባንክ ቅርንጫፍ ሲሰየሙ 4 ኪሎ ቅርንጫፍ አይደለም የሚሉት ወይ በሆነ ታዋቂ ሰው ስም እንደናብሲኒያ ባንክ ሌሎች አይደለም የሚሰይሙት በኦሮሚያ ትርጓሜ በቦታ ስም ነው የሚሰይሙትና ልክ እሱን በስፋት መላ አዲስ አበባን በዛ መልኩ እንዲጠና ይማረክ አዎ አሁን ይሄ ባስ ላይ ሁሉ ያለውን ጽሑፋ ያለው አንዳንድ ወደዚህ አሁን ጀሞ ምን የሚሉት ወደዚህ ራሱ ለገጣፎ ምድሩ የነበረ ስም አይመስለኝም ሌሎችም ሁሉ ድምቱ የሚሉት ባሶች ላይ ሁሉ ይሄንን የሚጽፉት ያው የህዝቡን ስነልቦና መጀመሪያ ለመቀየር ቀስ ያሉ ሁሉ ነገር ከተማው ኦሮሞ ኦሮሞ ብቻ እንዲሸት ለማድረግ ነው አሁን ቀደም ቦሌ አካባቢ ያልኩት ህንጻ ይሰሩና በቀደሚያ አሁን ወደዚህ ወደ ቀድሞ ለምጣና ኦሮሞ ኮንግረስ ፌደራል ምናምን ኦሮሞ ይሉና እኔ አሁን ቃል በቃል አልያስኩትም ለማውቅ ስላልፈለኩኝ ዝም ብዬ ነው ያለፍኩት ያንን ኮንግረስ ምናምን ብለው ከስር በአማርኛ ይጽፋሉ ጽፈዋል ማለት አማርኛ አለ ከታች ደግሞ እንግሊዘኛ አለ የምጽፉትንም የሚያውቁ አይመስለኝም አንዳንድ ኦሮሞ ስሉ ORMO ይላሉ አንዳንድ ኦሮሞች ደግሞ ORMOO ይላሉ የትኛው ኦሮሞ ነው ደብል ኦ የሚይዝ የትኛው ኦሮሞ ነው ሲንግል ኦ የሚይዝ ሲጻፍ እህንን እንኳን ለይተው አያውቁ በእንግሊዘኛ ይሁን በኦሮሞኛ የታውሶ ፊደል ነው ላቲን ዘር ማንዘራቸው ፊደል ምን እንደሆነ አያውቁም ዘርማን ዘራቸው እስከ 10 ትውልድ ወደ ኋላ በነሄድ ስነጽሁፍ ምን እንደሆነ ያውቁ እነሱ ብቻ አይደሉም የኔም ዘሮች ያውቁ ኢትዮጵያ ነች ፊደል ያስቆጠረች እና ያሳወቀን ፊደል ራሱ የሴማውያን ውርስ ነው የኢትዮጵያ ህዝብ ሀብት የሆነው በአፍሪካ ብቸኛዋ ፊደል ያላት ሀገር ኢትዮጵያ ነች በዚህ እንኮራለን ኦሮሞች አሁን ዞር ብለው አሁን ጊዜ ሰጥቶናል ብለው የላቲን ፊደል የኩሾች ነው ኩሽ ማለት እኛ ነን አውሮፓውያን ከኛ ነው የወረሱት ብለው አንድ መጽሐፍ ላይ የጻፉትን አይቼ ስቄ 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 ልቤ እስኪፈርስ ስቄ ያለው ለዚህም ደረሳችሁ ብዬ አይ ሰው እንደው ያልሞተ ሰው ውሎ አድሮ ሌላ እነዚህ ሰዎች ቀስ ይያሉ እኛ ከኢትዮጵያውያን የተለየነን ብለው ቃንድ እንዳያበቅሉ እየፈረው ነው እንደ ሌላ እንደ በምድር ላይ እንዳልነበረ ሰው እና የስነ ጽሁፍ ግን እዛ ቅድሚያ ኦሮሞን የፈጠረው እሱም ከባህር ነው ትንታኔም አላቸው አዎ እና ዝም ብለው ነው ይሄ ሁሉ ከልኩ አያልፍም ኢትዮጵያ የጋራ ነች የምንለውን ከተቀበሉ መልካም ነው በጋራ እንኖራል ኦሮሞ በችሎታው በእውቀቱ በብሔራዊ ስሜቱ በሀገር ወዳድነቱ በጀግንነቱ በብቃቱ እኔን ሊመረኝ ይችላል ከዚህ አልፎ ግን ንገረኝ እኔ ማን እንደሆንኩ ካለኝ እነግረዋለን ኦሮሞ በኢትዮጵያ አንድ እንች መሬት የለው አራት ነጥብ አሁን እኔ ባንደበቴ እንደዚህ ተናገርኩ ተግባራዊ ለማድረግ አቅም የለኝም ሌሎችም ለጊዜው አቅም ላይ ኖራቸው ይችላል ግን አቅም ይመጣል እብሪት ሲበዛ አቅም ይመጣል እና አሁን ወደ ተነሳውበት ጉዳይ ልሂድና ወደ ቦሌ አካባቢ ስንሄድ መጀመሪያ በኦሮሞኛ ይጽፋሉ በግራ በኩል ከዚያ በኋላ አማርኛ በሁለተኛ ደረጃ ላይ ይጽፋሉ አይቻሉ የጻፉትንም
እዚ ከተማ ውስጥ አሁን የኦሮሞ ኮንግረስ ምናምን የተባለው ያን ያህል ግቢ እነሱ ያልሰሩትን ቤት ቀዳማዊ ኃይለ ሥላሴ ዘመነ መንግስት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ለሌላ ጉዳይ የተሰራውን ያንን ትልቅ ግቢ ለነሱ ጭፈራና አሉባልታ መቀባበያ ግቢ አድርገው መንግስት መስጠቱ ራሱ መንግስት ከነሱ ጋር መሆኑን ያሳያል። ያን ያህል ግቢ ለኦሮሞ ነገራችን ላይ ጋስታዲዮስ ከላይ በኦሮሚኛ ጽፈው ከታች በአማርኛ ይጽፋሉ ስንል ለኦሮሚኛ ቅድሚያ መስጠታቸው ወይም ቋንቋውን መጠቀም መቻላቸውን አይደለምኛ የተቸን ያለነውና በዋናነት ከቦታ ጋር ተያይዞ ያለው ነው። የቦታ ወረራውን የመሬት ወረራውን ነው በስፋት እያነሳን ያለነውና ከሷ አንጻር አዎ ገብቶኛል። ለምሳሌ ጠቅላይ ሚኒስትር አብይን ብንወስድ አሁን የፌስቡክ ገጽ አላቸው በየደቂቃው ማለት ይቻላል በተደጋጋሚ ነው የሚጽፉትና በሚጽፉበት ጊዜ ሶስት ቋንቋዎችን ይጠቀማሉ። መጀመሪያ አማርኛን ይጠቀማሉ፣ ከታች ኦሮሞኛን ይጠቀማሉ፣ ቀጥሎ እንግሊዘኛን ይጠቀማሉ። አማርኛው ላይ አዲስ አበባ ብለው ነው የሚጽፉት። ኦሮሞኛው ላይ ሲሄዱ ፊንፊን ይላሉ። እንደገና አድና ወደ እንግሊዘኛው ሲመለሱ መልሰው አዲስ አበባ ይላሉና እሄንንም ምን ማለት ነው? ቋንቋውን መጠቀማቸውን ምን ይቃወማሉ? በግራ በኩል ኦሮሞኛ ጽፎ በቀኝ በኩል አማርኛ መጻፋቸው ትክክል አይደለም። የግራ ፕሮቶኮል የአማርኛ መሆን አለበት። ለሺ አመታት ወይም ከዚያ በላይ ለሁለት ለሶስት ሺህ አመታት ማለት ይቻላል ከግዕዝም ጭምር በስነ ጽሑፍ የዋለውን ፊደል በግራ በኩል ነው ማስቀመጥ ያለብን በፕሮቶኮል። አብይና እኔ በአንድ ጋዜጣ ላይ የምንወጣ ቢሆን አብይ ከኔ በስተግራ ነው፣ ፕሮቶኮሉ ይቀድማል። ግራ ሁልጊዜም ሲኒየሪቲን ያሳያል። አብይና አሁን ከሚኒስትሮቹ አንዱ ጋዜጣ ላይ ጎን ለጎን የሚወጡ ከሆነ የአብይ በቀኝ ወጥቶ እንትን የሚኒስትሩ በቀኝ መውጣት አይችልም። ፕሮቶኮል ጆርናሊዝም የሚባልም ነገር አለ። ፕሮቶኮል መጠበቅ አለበት። ሲቪልና ወታደር ከሆነ የወታደሩ የሚሊተሪው በግራ ይቀመጥና ሲቪሉ በቀኝ ይሆናል። ግን ስልጣን ማዕረግን ያዛልና ሲቪሉ ከጀነራሉ በስልጣን የሚበልጥ ከሆነ የሲቪሉ በግራ በኩል ይሆናል። እና ይሄንን ያመጣሁት ቋንቋችን አማርኛችን አሁን የሚሰራበት ነው። በዚች ደቂቃ በዚች ጊዜ አሁን ፓርላማ ተብዬው እዛ ቁጭ ያለው ሁሉ ነገር የሚሰራው የሚናገረው ሐሳቡን የሚሰነዝረው በአማርኛ አይደለም በኦሮሞኛ ነው፣ በአማርኛ ነው። እንደውም በኃይለ ሥላሴና በደርግ ጊዜ ይሻላል አማርኛ የማውቁ ሰዎች አስተርጓሚያቸውን ይዘው ይናገሩ ነበርና ምንድነው አማርኛ አሁን የሚሰራበት የኢትዮጵያ ብሔራዊ ቋንቋ ነው። ኦሮሞኛ እንደዚያ አሁን አልሆነም፣ በህግም አልጸደቀም፣ በፓርላማም አሁን አይሰራበትም። ስለዚህ አሁን የሚሉኝ ነገር በተለየ አው ቆይ ዳግም ተብቆ መሄዱ ትክክል የሚሆነው አዲስ አበባ ላይ ብቻ ከሆነ ነው እንጂ ናዝሬት ላይ ቢሆን ወይም አምቦ ላይ ቢሆን የአካባቢያቸውን የስራ ቋንቋ ማስቀደም ስለሚችሉ ችግር አይኖረውም ማለት ነው። እንደዚያም እኔ አይምሮዬ አይቀበለውም። ምክንያቱም አማርኛ ሲኒየር ነው፣ የአማርኛ ፊደል ይቀድማል ባይ ነኝ። እዛም ቢሆን በአማርኛ መጻፍ አለበት በግራ በኩል። ግን በአማርኛ የማይጽፉ ከሆነ እስከነ አካቴው መተው አለባቸው እንጂ አማርኛን ከስር ኦሮሞኛን ከላይ ሻሸመኔም ላይ ይሁን አምቦም ወይም ሀገረ ህይወት ነው መሰለኝ የአምቦ ስም የቀደም ሲል የነበረው ወይም ናዝሬት ወይም ባሌ ወይም ጎባም ቢሆን ከፈለጉ በአማርኛ አይጻፉት እንጂ አማርኛ በኦሮሞኛ ላቲን በተውሶ ላቲን ፊደል ስር ከስር መሆን የለበትም። እኔ አይምሮዬ ይሄንን አይቀበለው። እስከና አካቴው በአማርኛ በኦሮሞኛ ብቻ በላቲን ፊደል በተውሶ ፊደል እንጽፋለን ካሉ እዛው ጽፈው ራሳቸው ያንብቡ። እኛ በአስተርጓሚ ያንን እንጠይቃለን እንጂ በምንም አይነት
لصوصت شي عمتات يا هل جذي ويم يعني يا هل جذي لما درستي كيت لما يكارو جذي يتوبيا يسنا صوف فيدل هونو ينورو فيدل تلانت يتوبيا ماريت لرق كرقاتو سووش قوانقوا بتاج سصاف مايتو انين يامن يال ليلو چه ما ماچو كالو يراتا چو قدائنا علي قبلم بطلاي دمو ذي عدسابا وست اند ذي عمتصاف የለበትም ሌላው አንድ ያነሳው ነጥብ አለ አሁን እነዚህ ፍንፍን ምናምን ይያሉ አዲስ አበባን መቀየራቸው ይሄ አግባብ እንዳልሆነ ብዙ ጊዜ አንስተናል አዲስ አበባ አንድ ስም ነው ያላት አዲስ አበባ ከዚያ ወደ ኋላ ትንሄድ በነገስታት ዘመን ኦሮሞች እቺን አገር ከመርገጣቸው በፊት በረራም ተብላለች አቶ ተክለ ጻድቅ መኩሪያ ደሞ እንዳጦና እንዳጥና ነው እንዳጦና ትክክል አላውቅም አሁን ከመጻፍት ላይ ያለው አዲስ አበባና ዙሪያዋ እንደዚህ ተብሎ ይጣራል ብለው የጻፉትን በአይኔ በብረቱ አይቻለሁ እንግዲህ ተክለ ጻድቅ መኩሪያ ይሄ የጎሳ ስርዓት ሳይመጣ በፊት ከአመታት በፊት በጻፉት መጻፍ ላይ ነው ታይቱ ብጡል አዲስ አበባ አሉት ቀደም ሲል የነበረው ህዝብ እንዳጦና ወይም እንዳጠና ብሎ ይጠራዋል በነታ ዳዊት አጼ ዳዊት ዘመን ደሞ በረራ ተብሎ ይጠራል ኦሮሞች አሁን ፍንፍን የምኮራቱ አማርኛ ነው ከራታቸው የፈጠሩት አይደለም ከአማርኛ ለመሻሽኛው ደሞ ወደዚያ እናስጠጋው ስሙን እንቀይረው ብለው አንዳንዴ ፍንፍን ይላሉ አንዳንዴ ፍንፍን ይላሉ ራሳቸውም እኮ አስተካክለው አይጠሩትም እና ይሄ መባል የለበትም ይሄን ሁሉ ለዚህ ምናልባትም ከቅንነት የተወሰደ ሊሆን ይችላል አሁን ይሄንም በታሪክ ሲባል ሰማለሁ ፍንፍን የተባለችው አዲስ አበባ እቴጌ ጣይቱ ብጡል ፍልሃ አካባቢ የዛሬው ፍልሃ አካባቢ ይፈልቀ ነበር ይፈልቀለቀ ነበር ውሃ ስለነበር ወደ ላይ ፍንፍን የሚል ድምጽ ያሳይ ስለነበር ከዛ ድምጽ ቀድ በሆነ መልኩ ትርጓሜውም ተሰጥቷል ፍንፍን ይላል ወደ ላይ ብቅ ብቅ ይላል ከሚል አንጻር እሳቸው እንደጠሩት ይነገር ነበርና ይሄ ምናልባት በኦሮሞኛ ውስጥ ሌላ ትርጓሜ ሲሰጣቸው ጊዜ ከቅንነት እውነት መስሏቸው ወሰዱት ሊሆን ይችላል አይደለም በእውነት መስሏቸው አይደለም ያን ጊዜ ሰዎች እንግዲህ እንዳሁኑ የኤሌክትሪክ ሙቁ ውሃ አልነበረም ገላ መታጠቢያ ቦታም አልነበረም ሆቴሎች አልነበሩም ትልልቅ ሰዎችም ወደ ወንዝ ወርደው ነው የሚታጠቡት አንዳንዶች ቤት ባሽከሮቻቸው ጀርባቸውን እየታሹ ሊታጠቡ ይችላሉ እና ጣይቱ ብጡልም ፍል ውሃ ፍል የሚፈላ ውሃ ስላለ ዛገላቸውን ለመታጠብ ይወርዱ ይሆናል በደንገት ሮቻቸው እየታጀቡ በዛን ጊዜ ፍንፍን የሚለውን አይተው ያን ስም በጊዜው ሰጡት ኦሮሞች ግን አሁን እሄንን ወደ ፖለቲካ ጉዳይ ወደ ራሳቸው ወደ ግል ጉዳይ አዞሩት እኮ በቀንነት ወስተው በዚያ እየጠሩ ቀጠሉ ለማለት አንችልም አዲስ አበባ ማለት አይፈልጉ እኔ አሁን አንድ ቦታ አንድ ጽሑፍ አየሁት ምንድነው የሚለው ኦ የት ላይ እንዳየሁት መኪና ላይ ባስ ላይ መሰለኝ የአዲስ አበባ ከተማ አስተዳደር ጽፈት ቤት ይላል ማዘጋጃ ቤቱ ማዘጋጃ ቤት የሚለው ስም እንዲጠፋ ተፈልጓል ማዘጋጃ ቤት አይሉት የአዲስ አበባ ማዘጋጃ ቤት መባል አለበት በተሰየመበት ስሙ መጠራት አለበት አሁንና ታከለ ኩማ የሚጨፍሩበት ቤት የአዲስ አበባ አስተዳደር ጽፈት ቤት ተብሎ የተጠራውን የአዲስ አበባ ከተማ አስተዳደር ጽፈት ቤት ምን ማለት ነው የአዲስ አበባ ማዘጋጃ ቤት ነው መባል ያለበት የአዲስ አበባ ማዘጋጃ ቤት ብለው የሰየሙት ብላተን ጌታ ህሩይ ወልደ ስላሴ ናቸው
بگذیو کنت بام نبرو مسئله مذاق جابت قبل و تثیم بدرگ گذم هلو مذاق جابت هزیو ک مریت ور را گار بتلم دم عادی سوانی هز به سبت روم دیموگرافی کمک ایران کس کاسه گار بر سلامی هدیلن یه سیامی و چیم گوده یه کرب گیزه کانوت گارم ما یه زم بنانه سات چو یه کرب گیزه کانوت گار سنانه سات بکربو یه ونزو چنا یه ونزو دار چالماتی میبال پروجکت جم روال በጠቅላይ ሚኒስትር ስራስ ከያጅነት የሚመራ እና አዲስ አበባ ላይ ይሄ ሲያሚ የሆነው ሸገርን የማስዋብ ፕሮጀክት የሚል ነው። አዲስ አበባን የማስዋብ አልተባለም። አዲስ አበባ የሚባለው ሲያሚ አሁንም እየተጠላ እንደሆነ አንድ ማሳያ ነው ሸገር የሚለው ነው የተመረጠው። ሌላው የአዲስ አበባ ከተማ አስተዳደሩ አሁን ከተማ አስተዳደሩ ማዘጋጃ ቤት የሚሉት እርሶ ብዙሃን መገናኛ አለው በየጋዜጣ የሬዲዮ የቴሌቪዥንና የብዙሃን መገናኛ ኤጀንሲው ከዚህ በፊት የአዲስ አበባ ከተማ አስተዳደር ብዙሃን መገናኛ ኤጀንሲ ነበር ይባል የነበረው ከዛ በኋላ ሸገር ሚዲያ ኔትወርክ እንደበለው ተባለ አሁንም አዲስ አበባ የሚለውን ለማጥፋት ሲባል ማለት ነው እንደገና በሰራተኞቹ ተቃውሞ እዛ ቤት ውስጥ ያሉ ጋዜጠኞች ለልጅ ሰራተኞች ባነሱት ተቃውሞ ምክንያት ብዙ ጉምጉምታ ከተሰማበት በኋላ አዲስ ሚዲያ ኔትወርክ ይባል ቢያንስ አበባ የሚለው ይቀርና አዲስ አበባ የሚለው ቀርቶ አዲስ ሚዲያ ኔትወርክ ወደሚል ይቀየር አሁን እንግሊዘኛ ማድርገውታል ብዙሃን መገናኛ የሚለውን እንደገና ደግሞ አዲስ አበባ የሚለውን ቆርጠው አዲስ ብቻ እንዲባል አድርገውታልና ይሄንንም ጨምረን እንድናያቸው አው ትክክል ልብ ብለህዋል አንተ በትክክል ያነሳው ሁሉ አግባብ ነው እኔም እየታዘብኩ ነው ግን ሸገር ራሱ ኦሮሞኛ አይደለም ምናልባት ከጉራገኛ ጋር ዝምድና ያለው ይመስለኛል ያም ካልሆነ የአራዳ ልጆች ለአዲስ አበባ ያወጡት ስም ይመስለኛል ከኦሮሞኛ ጋር ዝምድና የለው ግን የወለጋ ኦሮሞ አዲስ አበባ እንደገቡ ይናገሩት የነበረ የሐረር ሰዎች ወደ አዲስ አበባ ሲገቡ ይናገሩት የነበረ አካባቢም እንደሆነ ይገለጻል አዎ የወለጋ ኦሮሞች ሸገር ይሉታል ይባላል ግን ይሄ ሁሉ አግባብ አይደለም አዲስ አበባ ተብሎ በአለም አቀፍ ደረጃ የተመዘገበ ስም ነው አዲስ አበባ የኢትዮጵያ ዋና ከተማ ተብሎ አሁን አንተ ያልከውም ኡነት ነው የአዲስ አበባ ማዘጋጃ ቤት የአዲስ አበባ ማዘጋጃ ቤት ኦርኬስትራ የአዲስ አበባ ከአዲስ አበባ ማዘጋጃ ቤት የሚተላለፍ የቴሌቪዥን ስርጭትም ነበረ ብዙ ነገሮች ከዚያው ከማዘጋጃ ቤት ቅጥር ግቢ ውስጥ ይተላለፋሉ ግን ይሄ ማዘጋጃ ቤት የሚለውን ስም ለማጥፋት ነው እነሱ ቆርጣው የተነሱት ግን አሁን ይሄ ኢትዮጵያን የማይወድ ወይም ለኢትዮጵያ የማይቆም መንግስት በጎሳ የተበከለ በዘር በቋንቋ በአካባቢ በጎጥ ሁሉ ነገር የሚወስንና የሚመለከት ስርዓት እስካለ ድረስ አሁን ለጊዜው ያንን ለመግታት አቅም የለንም ግን ወጣቱ ትውልድ ይህንን ማወቅ አለበት ያባቱ ታሪክ የከተማው ታሪክ የሲያሚዎች ሁሉ ሲቀየሩ ዝም ሊባል አይገባም ለጊዜው ተቃውሞንም ቢሆን ማሰማት አለበት ባይ ነኝ እኔ አሁን ኦሮሞች አበሻ የተየመውን እንቀይር ይያሉ ከሚሮጡ ምን ነው እውቀት ካላቸው ብቃት ካላቸው ማርካቶ የሚለው ጣሊያን የሰየመው ስም ኢትዮጵያዊ በሚሸት ስም ይቀየር ወይም የገበያ ማዕከል ይባል ወይም ደግሞ አንድ ነገር ኢትዮጵያን ያቀፈ ስም ይቀየርለት አንድ ተስማሚ የሆነ ስም ብለው ለምን አይጠይቁም ፖፑላር የሚለው ኢትዮጵያ በሚሸት ስም ይቀየር ብለው ለምን አይጠይቁም ፒያሳ የሚለው ጣሊያን የሰየመው ኢትዮጵያ በሚሸት ስም ይቀየር ብለው ለምን አይጠይቁም ባምቢስ የሚለው እና የመሳሰሉት በውጭ በባዕዳን ስሞች የተፈየሙት በኢትዮጵያዊ ስም እንዲቀየሩ ለምን አይጠይቁም እውቀት እኮ የለ ሻሎ የሆነ
እንደው ያዩትን ነገር ዝም ብለው ልክ ከተማ ውስጥ ሲሄዱ ሄ ፎቅ የደቻሳ ነው ነገ የውጭ ሀገር ሰዎችን አትወጥቶ ይገባበታል እሄኛው ሱቅ እሄኛው ፎቅ ደግሞ የነደ በሻዱ ነው ይገቡበታል ነገ ያኛው ሱቅ ደግሞ ለወርዶፋን ሰጣለ ያኛውን ፎቅ ያሉ ከተማ ውስጥ ያለውን ፎቅ ያዩ በመናባቸው ለኦሮሞች ሲያከፋፍሉ እንደሚውሉ አሁንም አይምሯቸው አመጣውን ጥልቀት የሌለው ነገር ዝም ብለው ነው የሚወረውሩት አሁን አዳማ ወን ፍላጎታቸው ስራሱ ለኦሮሞች ማከፋፈል ወደ ራሳቸው የመውሰድ ነው አሁን ከስያሜ ጋር አያይዘን ስናይኩ ለምሳሌ የብዙሃን መገናኛውን አዲስ አበባ ሚለውና አማርኛ ስያሜ ብቻ እንዲጠፋ ነው እንጂ ተፈልገው ወደ ኦሮሞኛ መውሰድም አልፈለጉም ወይም ሞክረው ስላልቻሉ ሊሆን ይችላል ሸገርን ማስዋብ የሚባለውም እንዲሁ ምናልባት አሁን ስጋት ላይ ስለሆኑ ሙሉ በሙሉ አይን ባወጣ መልኩ ወደ ኦሮሞኛ ብንቀይረው የባሰ ነውጥ ያመጣብናል ከሚል ሳቤ ካልሆነ በቀር ያለውን አማርኛውን ከማጥፋት ውጪ እና ነባሩን ከማጥፋት ውጪ የራሳቸው ፍላጎት ይታያል ወይ ጎልቶ እነም ምሎት አንዳንድ ጊዜ የኦሮሞ ፖለቲከኞች ፍላጎትም ስለሚምታታብኝ ነው የቱን ነው የሚፈልጉት እነሱ ይፈልጋሉ ይሄ ምንም ጥርጥር የለው የአዲስ አበባ ህዝብ ቢቻላቸው በሙሉ ዛሬ ወጥቶ ወይም ባይወጣም እኔና አንተ እሱም ጭምር የውጭ ተወላጆች ተብሎ ልዩ መታወቂያ ተሰጥቶ ኦሮሞን ደግሞ የሀገር ተወላጆች ተብሎ ልዩ መታወቂያ ተሰጥቷቸው በዚች ሀገር ሌሎች ሁለተኛ ዜጋ ሆነው እንዲኖሩ ይፈልጋሉ በሚገባ ይፈልጋሉ አይሆንላቸው አንድ ችግር አለ ደግሞ እርስ በርስም ላይስማሙ ይችላሉ ይሄ አሁን የሸዋ ኦሮሞ ባመዘኙ የኢትዮጵያዊነት ስሜት አለው ምናልባት ከወለጋ ወይ ከአርሲ ወይም ከሐራርጌ ኦሮሞ መጥቶ በአዲስ አበባ እኔ ካንተ እኩል ሆናለሁ ድርሻ አለኝ ቢል የሸዋ ኦሮሞ ላይፈቅድለት ይችላል እርስ በርስም ላይስማሙ ይችላሉ ግን ቀድሞኑ እዛ ደረጃ እስኪደርሱ እኛ ምን እንጠብቃለን እንደዚህ እስኪሆን ድረስ የጋራችን ነው ብለናል አቋም ይዘናል መብታቸው እንደማንም ሰው ይተበቃል አሁን ብዙን ጊዜ እኮ በግል ሲሰበሰቡ አዲስ አበባን እንዴት ነፃ እንውጣ አዲስ አበባን የግላችን እንዴት እናድርግ የሚለውን እኮ መነጋገራቸው አይቀርም ይነጋገራሉ እና ብዙ ጊዜ እኔ በያጋጣሚው አንስች ያለው ኦሮሞ ለስራ ትጉ ህዝብ አይደለም በተፈጥሮ ስለዚህ እህንን የለማ ከተማ የለማ አካባቢ ይዘው ለብቻቸው ተንሰራፍተው ለመኖር ሌሎች የነሱ በታቸው ነው እንዲኖሩ ይፈልጋሉ እኔ በያጋጣሚው ይሰማሉ ምን ልክ ነው ያባረረኛን ወደ ውጭ አሽቀንጥሮ ጥሎን እን ከተማ የመሰረተውና የወሰደው ይላሉ ኦሮሞ በጊዜው ምንም ሙያ የሌለው ህዝብ ስለሆነ ካፕትና ውሃ ወዳ ታርና ውሃ ወዳ አለበት ወደ ዳር ቢወጣ ምን ያስደንቃል ምን ምስጥር አለው ሌላው ንግድ የሚያውቅ ከውጭ የመጣ አርመኖችና ግሪኮች ሁሉ ሳይቀር እዚህ ንግድ ከፈቱ ኦሮሞ የንግድ ሙያ የለውም ያለው እርሻንም በኋላ ነው የለመደው ካፕት ማርባትና ለካፕት ውሃ ያለበት የወሰደ ውሃ ማጠጣት ነው ከዚያ ውጪ ሌላ ሙያ የለውም ስለዚህ በራሱ ፍላጎት ነው ወደ ገጠር የወጣው ንግድ የሚያውቅ ቢሆን አናጥነት የሚያውቅ ቢሆን ሌላ ደግሞ ምህንድስና ችሎታ ያለው ቢሆን ኮሪቻ ግላስ የቅጥቀጣ ሙያ ሁሉ ማጭድ መዶሻ ሳይፍ ጎራዴ እንኳን መስራት የሚችል ቢሆን ኖሮ ኦሮሞ እዚህ ዙሪያችን ቅርብ ስለነበረ በጊዜው እዚህ ከተማ ውስጥ ከሌሎች ወገኖች ይበልጥ ነበር ጉራጌ መጥቶ ስንት ነገር ሰራ ቅድም እንዳልኩት አርመኖችና ግሪኮች መጥተው እዚህ ስንት ንግድ ቤት ሰሩ ስንት ህንፃ ሰሩ ና በእውቀት ስለሌለው ወደ ከብት ማርባቱ አደላ እንጂ ምን ልክ ከከተማ ውጣ ብለው ያባረረው አንድም ኦሮሞ አልነበረም ሽማግሌዎችም አንዳንዶች ይህንን ነግረውኛል
በጊዜው ያለው ቀቱ ከብት ማርባት ስለሆነ ከተማ ውስጥ ሳር ሲያጣ ራሱ በራሱ ፍላጎት ወደ ውጭ እንደወጣ ነው የሚናገሩትና የኦሮሞ አካሄድ ተንኮላቸው ከትግሪዎች ያንሳል ብዬ እኔ አላምንም። የስልትና የእውቀት ማነስ ካልሆነ በስተቀር የልባቸው ክፋት አሁን የኦሮሞ ልዩ ልዩ ድርጅቶች የሚባሉት በሙሉ ሁሉም ከኦነግ የከፉ እንጂ ከኦነግ የተሻሉ አይደሉም። ባንደበታቸው ሊናገሩ ይችላሉ፣ እኔ ኢትዮጵያዊ ነኝ አብረ ይኖራሉ ሊሉ፣ ልባቸው ላይ ግን ተንኮል አለች። ግን ህዝቡን እንዴት ነው የዘን ሰዓታችንም ይሄድ ስለሆነ እዚሁ ከአዲስ አበባ ጋር የተያዙ ጉዳዮችን በስፋት አንስተን ለመለያየት ያህል የአዲስ አበባ ነው ባለቤትነት ጉዳይ በተመለከተ ኦነግ ቀደም ሲል ጀምሮ ያነሳቸው የነበሩ በተለይም የኦነግ ትግል አልፋና ኦሜጋው ራሱ አዲስ አበባን ወደ ኦሮሚያ ማካለል ነውና እነ ሐረርን ድሬዳዋን ጨምሮ ከህወሓት ጋር የሽግግር መንግስት ጊዜ አብረው ሲሰሩ በነበረበት ጊዜም ሰፊ ልዩነት የፈጠሩበትና ኦነግ ኢህአዲግ ውስጥ ለመግባት ዝግጅት ላይ በነበረበት ጊዜ ከዛ ኢህአዲግ ሳይመሰረት ወዲያውኑ ከህወሓት ጋር ባለመስማማት የሽግግር መንግስቱ ሳያልቅ ትቶ የወጣበት አንዱ አግባብ ኦሮሚያን ወደ አዲስ አበባን ወደ ኦሮሚያ አካልላለሁ ወይም ደግሞ አዲስ አበባ የኦሮሞ ነች በሚለው ጉዳይ ላይ ስምምነት ላይ ባለመድረሳቸው ነው። አሁን በአሸባሪነት ተፈርጆ ቆይቶ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ ኦነግ ወደ ሀገር ቤት ሲገባ ትጥቅፈት ቻለው ብሏል። በርግጥ ወታደራዊ ክንፉ በሌላ በኩል ጫካ ነው የሚገኘው፣ የኔ አይደለም ተለያይተናል የሚል ሐሳቦችን እየሰጠ ቢሆንም ነገር ግን ትጥቁን በይፋ ቢያንስ ፈትቻለሁ ብሏል ለህዝብ። ይህንን አይዶሎጂውን ግን ፈትቻለሁ አላለም። አዲስ አበባ የኔ ናት የሚልበትን ይህን አቋሙን እሺ አቋሙን አዲስ አበባ የኔ ናት የሚልበትን ርዕዮተ ዓለሙን አጠቃላይ የፓርቲውን ቀይሬያለሁ አላለም። ከትጥቅ ትግል ወደ ሰላማዊ ትግል ሲመጣ የርዕዮተ ዓለም ለውጥ አላደረገምና ምናልባት አሁንም አዲስ አበባን እንደዚህ የመውረር ሂደቱ የአዲስ አበባን የህዝብ ስብጥር የመቀየር ሂደቱ በገዢው ፓርቲ በኩልም እየተደረገ ያለው እንቅስቃሴ በነ ታከለ ኡማ በነ አብይ አህመድ እና በነ ለማ መገርሳ በኩል እየተደረገ ያለው እንቅስቃሴ የኦነግም እሳቤ ነው ብሎ መውሰድ ይቻላል? ይቻላል። እዛ አንጻር አሁንም ተስማምተው በአንድ ላይ እየሰሩ ይቻላል። እኔ እንደዚያ አያለሁ። አንዱ ቀስ በቀስ ሌላውን ህዝብ እያመነመንን ቀስ በቀስ አንተ አሁን እንዳልከው የህዝብ ስብጥሩን እየቀየርን የኦሮሞን ቁጥር እያባዛን ሌላው ደግሞ እየመነመነ እንዲሄድ እያደረግን በየመንግስት መስሪያ ቤቱም ከሶስት ሰዎች አንዱ ኦሮሞ እንዲሆን እያደረግን ቀስ በቀስ አመንምነን እናጥፈው የሚል ወገን ይኖራል በመካከላቸው። ሌላው ደግሞ በጉልበት ዛሬውኑ እርምጃ ወስተን ለሌላው ወገን ከዚህ ይውጣና የሚያስፈልገን ሰው ካለ መታወቂያ እየሰጠን ወደ ፍንፍን እንመልሰው የሚሉም አሉ። አንዱ ለዘብተኛ፣ አንዱ መለስተኛ፣ አንዱ አክራሪ መሆናቸው ነው እንጂ ከአብይ ጀምሮ የኦነግ የመጨረሻው ተዋጊ ወታደር ድረስ አዲስ አበባን ከሌላው ህዝብ አላቀን የራታችን እናድርግ የሚል አቋም እንዳላቸው እርግጠኛ ነኝ። እርግጥ አብይ አሁን ኃላፊነት ስላለበት በልቡ ያለውን ሁሉ ሊናገር አይችልም። ግን እዚህ አማርኛ ተናግሮ እዛ ሄዶ ኦሮሞኛ መናገር ራሱ አማርኛ ለሚያውቁ ሰዎች ጸረ ኢትዮጵያዊነት። አሁን እዚህ ወጣቶች ማህበር ይኑ እዚህ ሄዶ ከዛ አማርኛ ኦሮሞኛ መናገር ብቻ ሳይሆን የፌስቡክ ገጻቸው ላይ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ሲጽፉ የሚያደርጉት ነገር ሁል ጊዜም በአማርኛና በኦሮሞኛ ነው። አንዳንዴ ጉዳዩ ዓለም አቀፋዊ
ተደራሽነት ሊኖረው ይገባል ብለው ካሰቡ እንግሊዘኛም ይጨምሩበታል እንጂ ይሄን የሚያደርጉት ለዛውም አሁን ከቅርብ ጊዜ ወዲህ የቋንቋ ፖሊሲ በሚል ያወጡት ፖሊሲ አለ። በሱ በኩል ኦሮመኛም አንድ ሀገር አቀፍ ቋንቋ እንዲሆን ከአማርኛ ቀጥሎ እንደ ሌሎች ቋንቋዎች ከነ ሶማሊኛ ከነ ትግረኛ ሌሎችም ሰምቻለሁ። እሱን ተሰዋል ግን ይህ ከመሆኑ በፊት ማስቀድመው ኦሮመኛን በዲፎልት በራስ ብቻ የፌደራል የስራ ቋንቋ አድርገው ያስለመዱት ጠቅላይ ሚኒስትር አብይ አህመድ ናቸው። በቃ ልክ ነህ። ስለዚህ ይሄን ከዚህ በፊትም በውይይታችን አንስተናል። ይሄ አምስት ናቸው አራት ቋንቋዎች የፌደራል መስሪያ ይሆናሉ ብሎ አብይ ተቀሳቸውን ሰምቻለሁ። ኦሮሞኛን ለብቻው የቢቃር በአመት ላይ ይወርቃለው ብሎ ነው እንጂ ልቡ ውስጥ ናፋር እና ትግረኛም ኖረውበትም ላይሆን ይችላል። ዝም ብሎ ኦሮሞኛን እንዲያጅቡለት ለፖለቲካው የህዝቡን ስሜት ለማረጋጋት ሊሆን ይችላል። በየትኛው መልክ ይምጣ የዳበረ አማርኛ የራሱ ፊደል ያለው ለሺዎች አመታት የሰነ ጽሁፍ ፊደል ና ቋንቋ ሆኖ ያገለገለው አማርኛ ይያለ ይሄ ትላንት ኬት እንደተቀፈቀፈ የማናውቀው ሁሉ የፌደራል መስሪያ ቋንቋ ነው ብሎ ልጆቻችንና የልጅ ልጆቻችን ችግር ላይ እንዲወድቁ ስራም እንዳያገኙ ያለፍላጎታቸው እንድማሩ ለማድረግ የሚደረገውን ጥረት ሁሉ እንቃወማለን። እኔ እንደምቃወም ሌሎችም ውጭ ሀገር ያሉትም ኢትዮጵያውያን በጥብቅ መቃወም አለባቸው። የኢትዮጵያ ብሔራዊ ቋንቋ ኦፊሻል ላንጉዌጅ ኦፍ ኢትዮጵያ የኢትዮጵያ መስሪያ ቋንቋ አማርኛ ሆኖ መቀጠል አለበት ባይ ነኝ። ሌላው አብይኮ ሄራሱ ህገ መንግስት ያለ የሚጠራውን ከጣፈ እኮ ቆይቷል። አሁን ራሱ አንዳንዴ ሲያስፈልገው ያወድሰዋል። ህገ መንግስቱን የማይቀበል ሰው ለምርጫም አይቀርብም ወይም ደግሞ ህገ መንግስቱ ነው ለዚህ ምርጫ እድል የሰጠና ይሄን ህገ መንግስት መቀበል አለብን ይላል። ግን ህገ መንግስቱ ምን ይላል? የነሱ ህገ መንግስት፣ የወንበዴዎች ህገ መንግስት፣ የጸረ አንድነቶች ህገ መንግስት፣ ትግሪዎች በራሳቸው ስሜትና ስነ ልቦና ቀርጸው ያመጡት ህገ መንግስት ምን ይላል? የኢትዮጵያ መስሪያ ቋንቋ እንግሊዘኛና አማርኛ ነው ይላል። Thank you.